ሄይ ጋይስ ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። ሰላም ውድ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬ የምናየው ስለ ዲሲሽን ሜኪንግ ስቴትመንትስ ነው። ሲ ፕላስ ፕላስ ፕሮግራሚንግ ማለት ነው። እነኚህ ዲሲሽን ሜኪንግ ስቴትመንትስ የሚባሉት ወይም ደግሞ ሲኩዌንሻል ስቴትመንትስ እንላቸዋለን ሳምታይምስ ማለት ነው። እነኚህ ስቴትመንቶች ምንድነው የሚያደርጉት ማለት ነው? ዴር ዊል ቢ ኮንዲሽን if the condition is satisfied, then some statement will be executed. Maybe if the condition is false, then the another statement will be executed ማለት ነው። እነኚህ ምንድነው የሚያደርጉት? ዲሲሽን ዲፔንደንት ናቸው ማለት ነው። አንድ ዲሲሽን ይኖረናል። በዛ ዲሲሽን ዲፔንድ ሆነ የተለያዩ ስቴትመንቶችን ኤክስኪዩት እናደርጋለን ማለት ነው። ኦኬ a condition or those statements should satisfy to determine which statement should be executed first ማለት ነው። እነኚህ ምንድነው የሚያደርጉት? የትኛው ስቴትመንት ፈርስት ኤክስኪዩት እንደሚያደርግ አይደንቲፋይ የምናደርግባቸው ስቴትመንቶች ማለት ነው። እነኚህ ምንድነው ሲኩዌንሻል ስቴትመንት ስንላቸዋለን ሳምታይምስ ማለት ነው። ያ ማለት ምንድነው? ሲኩዌንሻሊ ነው ኤክስኪዩት የሚደረገው ማለት ነው። ፍሮም ሜን ፋንክሽን ጀምሮ ከሜን ፋንክሽን ተነስቶ ሲኩዌንስ ባይ ሲኩዌንስ ወይ ደግሞ ስቴፕ ባይ ስቴፕ ኤክስኪዩት እያደረገ ይሄዳል ማለት ነው። አት ዛት ታይም ዊ ማይት ጌት ማለት ኮንዲሽንስ ማለት ነው። ያ ኮንዲሽን ሳቲስፋይ ከሆነ then some statement will be executed. Even that condition is false, then another statement will be executed ማለት ነው። እሱን የምናየው ይሆናል ማለት ነው። C++ programming provides the following types of decision making statements or ደግሞ sequential statements ማለት ነው። for example if statement የምንላቸው እንደ simple if አለ፣ if else አለ፣ or ደግሞ if else if ladder የሚባል አለ። ያ ማለት ይሄ ምንድነው? የተለያዩ ኤፍኤልስ ኦፕሽኖች ሲኖር ነው። አሁን ለምሳሌ ግሬድ ካልኩሌት ለማድረግ ብንፈልግ አት ዘ ታይም የተለያዩ ኤፍኤልስ ኮንዲሽኖች ይኖሩናል ማለት ነው። እነሱም ማለት ነው ኤንድ ኦልሶ ኔስትድ ኢፍ ኤልስ አለ። ኔስትድ ኢፍ ማለት ነው። ኔስትድ ኢፍ ማለት ከአንድ ኢፍ ሌላ ኢፍ ሲኖረን ወይ ደግሞ ከአንድ ኢፍ ኤልስ ሌላ ኢፍ ሊኖረን ይችላል ማለት ነው። ኔስትድ ኢፍ የሚባል ስቴትመንት አለ ማለት ነው። ሌላኛው ምንድነው? ስዊች ስቴትመንት ነው። ይሄ ስዊች ስቴትመንት ቹዝ ነው የሚያደርግልን። ያ ማለት if we have multiple options or multiple choices ማለት ነው። የተለያዩ ቾይሶች ካሉን depend on the condition among those choices then we have to choose one case at a time ማለት ነው። አንድ ኬዝ ወይ ደግሞ አንድ ቾይዝ ነው ቹዝ አድርገን ኤክስኪዩት የምናደርገው ማለት ነው። ይሄኛው ስዊች ስቴትመንት እንለዋለን ማለት ነው። እሱን በተለያየ ቪዲዮ የምናያቸው ይሆናል ማለት ነው እያንዳንዳቸው። ዛሬ የምናየው ስለ ሲምፕል ኢፍ ስቴትመንትም ስለሚባለው ነው ማለት ነው። ሲምፕል ኢፍ ስቴትመንት የሚባለው this statement is used for testing the given condition። የሆነ ኮንዲሽን አለን። ፎር ኤግዛምፕል እዚህ ጋር እንደምታዩት ኮንዲሽን አለን። እሱን ለምን ለማድረግ ነው? ቴስት ለማድረግ ነው ማለት ነው። if the condition is true then this block will be executed ማለት ነው። if block will be executed. If the condition is false, then the statement will be terminated or ደግሞ ምንም ነገር ኤክስኪዩት አይደረግም ማለት ነው። ምክንያቱም ሲምፕል ኢፍ ማለት ኤኒ ኮንዲሽን ከብሎኩ ወይ ደግሞ ከኢፍ ውጪ ሌላ ኮንዲሽን ካለን ሌላ ስቴትመንት ካለን ያ ኤክስኪዩት ሊደረግ ይችላል። ነገር ግን ከሌለ ነል ነው ሪተርን ነው የሚያደርግልን ማለት ነው። in the case of this if if ማለት ሲምፕል ኢፍ የሚባለው አንድ ኮንዲሽን አለን። በዛ ዲፔንድ ሆነን ኮንዲሽኑ ትሩ ከሆነ ኢፍ ብሎኩ ወይ ደግሞ እዛ ቦዲ ውስጥ ያለው ስቴትመንት ኤክስኪዩት ይደረጋል። ፎልስ ከሆነ ደግሞ ተርሚኔት ያደርጋል። ምንም ነገር ሪተርን ሳያደርግ ተርሚኔት ያደርጋል። ስቴትመንት ከብሎክ ውጭ ስቴትመንት ካለን ኤክስኪዩት ሊደረግ ይችላል። ከሌለን ግን ነል ነው ወይ ደግሞ ምንም ነገር ዜሮ ወይ ደግሞ ባዶ ነው ሪተርን የሚያደርግልን ማለት ነው። ዚስ
decision making statements are called what? Sequential statements. decision making statements ምንላቸው ቅድም እንዳልነው ምንድነው sequential statements ናቸው። ያ ማለት ሲኩዌንስ ነው ኤክስኪዩት እየተደረገ የሚሄደው ስቴፕ ባይ ስቴፕ ኤክስኪዩት እየተደረገ ይሄዳል ማለት ነው። ሶ ይሄ ፍሎ ቻርቱን ስናይ ስታርት እናደርጋለን። ያ ማለት ቫሪያብሎች ኦር ሳምቲንግ ሊኖረን ይችላል። ሶ ከዛም በኋላ ኮንዲሽኖች ይኖረናል። ኮንዲሽኑ ሳቲስፋይ ካደረገ ብሎክ ኤክስኪዩት ይደረጋል። ካላደረገ ደግሞ ምንም ነገር ሪተርን አይደረግም ማለት ነው። ሶ እሱን በኤግዛምፕል እናያለን ማለት ነው። ስላይን እንከፍታለን። ኦኬ ሶ እዚህ ጋር ሜን ፋንክሽን አለን። ሶ ሜን ፋንክሽኖች ውስጥ ቫሪያብል ዲክሌር ልናደርግ እንችላለን። ፎር ኤግዛምፕል ኢንት ኤ ኮማ ቢ ደን ሰሚኮለን ፎር ኤግዛምፕል ደን ኢኒሻላይዝ ማድረግ ከፈለግን ኤ ኢዝ ኢኳልስ ቱ ፎር ኤግዛምፕል 10 ኮማ ደን ቢ ኢዝ ኢኳልስ ቱ ቲ ኦን ቲ ደን ሰሚኮለን። ሶ እዚህ ውስጥ ምን እናደርጋለን ማለት ነው ኢፍ ኮንዲሽን ሊኖረን ይችላል። ለምሳሌ ኢፍ ፎር ኤግዛምፕል ኤ ሌስ ዛን ቢ ሶ ይሄ ኮንዲሽን ምንድነው? ትሩ ነው አይደለ? ኦኬ ሶ ይሄ ኮንዲሽን ትሩ ነው። then for example see out so this condition is true because የኤ ቫልዩ ስንት ነው? 10 ነው። የቢ ቫልዩ 20 ነው። ሶ ኤ ከቢ ያንሳል። ሶ ትሩ ነው ማለት ነው። ሶ ይሄ ኮንዲሽን ኤክስኪዩት ይደረጋል ማለት ነው። ሶ ፎር ኤግዛምፕል ማየት እንችላለን። አያችሁት? this condition is true ማለት ነው። ሶ ይሄ ኮንዲሽኑ ትሩ ነው። ሶ ፎር ኤግዛምፕል ይሄ ኮንዲሽን ፎልስ ቢሆን ምንድን ነው ሪተርን የሚያደርገው የሚለውን እንይ እስኪ። አሁን ይሄ ኮንዲሽን ፎልስ ነው። ሶ ፎልስ ከሆነ አያችሁት ምንም ነገር ሪተርን አይደረግም ማለት ምክንያቱም ሲምፕል ኢፍ ኮንዲሽን አንድ ብሎክ ነው ሞስት ፕሮባብሊ ሊኖረው የሚችለው ማለት ነው። ሶ ከዚህ ከብሎክ ውጪ ሌላ ስቴትመንት መጻፍ ከፈለጋችሁ ይቻላል። ፎር ኤግዛምፕል ሲ አውት this is simple if statement ማለት handle ሶ አሁን ምንድነው ከብሎክ ውጭ ያለ ስቴትመንት ኤክስኪዩት ሊደረግ ይችላል። ኢፍ ዊ ሃቭ ማለት ካለን ኤክስኪዩት ይደረጋል። ነገር ግን ሲምፕል ኢፍ ስቴትመንት አንድ ብሎክ ነው ያለው እቺ ብሎክ ማለት ነው። ሶ ይሄ ምንድነው ሲምፕል ኢፍ ስቴትመንት ነው። ኦኬ ሶ አሁን ይህ ኮንዲሽን ፎልስ ነው። ሶ ከብሎክ ውጭ ያለ ነገር ኤክስኪዩት ይደረጋል ማለት ነው። አያችሁት? ዲስ ኢዝ ሲምፕል ኢፍ ስቴትመንት ማለት ነው። ምክንያቱም ከብሎክ ውጭ ነው ያለው። ነገር ግን ይሄ ኮንዲሽን ትሩ ከሆነ ሁለቱም ኤክስኪዩት ይደረጋል። ምክንያቱም ይሄኛውም ይሄ ሁለቱም ስቴትመንቶች ኤክስኪዩት ይደረጋሉ። ምክንያቱም ይሄ ከብሎክ ውጭ ያለ ባይ ዲፎልት ኤክስኪዩት ይደረጋል ይሄኛው ማለት ነው። ይሄኛው ግን ኮንዲሽኑ ትሩ እስከሆነ ድረስ ኤክስኪዩት ይደረጋል ማለት ነው። አያችሁት? this condition is what true then this statement is simple if statement ማለት ነው። ሶ simple if statement ማለት አንድ ኮንዲሽን አለን። ሶ ያ ኮንዲሽን ሳቲስፋይ ካደረገ ወይ ደግሞ ኮንዲሽኑ ትሩ ከሆነ body of the simple if statement will be executed ማለት ነው። ካልሆነ ግን ምንም ነገር ሪተርን አይደረግም። ካለን just like this ማለት ነው። ይህ ስቴትመንት ኤክስኪዩት ይደረጋል ማለት ነው። ሶ ይሄ ምንድነው ሲምፕል ኢፍ ስቴትመንት ማለት ነው። ሶ ኔክስት ኢፍ ኤልስ ስቴትመንት እናያለን ማለት ነው። ሶ ለዛሬው እዚህ ጋር ይብቃል። ቪዲዮውን ከወደዳችሁ ሰብስክራይብ፣ ላይክ፣ ሼር አድርጉት። ሌላ ቪዲዮ እስከምንገናኝ መልካም ቆይታ። ባይ ባይ።